ጤና ይስጥልኝ ውድ ተመልካቾቼ ሃና ነኝ እንኳን ወደዚህ ቻናል በሰላም መጣችሁ ለመጀመሪያ ጊዜ ከሆነ ወደዚህ ቻናል የመጣችሁት ሰብስክራይብ እና ሼር ስለምታደርጉ በጣም አመሰግናለሁኝ ለሰብስክራይበሮቼ ደግሞ አዳዲስ ቪዲዮዎችን ስለቅ በመመልከት ሰፖርት ስለምታደርጉኝ አስተያየታችሁን ስለምትሰጡኝ ስለምታበረታቱኝ በጣም አመሰግናለሁኝ ዛሬ ይዤላችሁ የመጣሁት ቪዲዮ አምስት የእህል አይነቶችን በመጠቀም በጣም ለጤና የሚስማማ ገንፎ እንዴት አድርጌ እንደማዘጋጅ የሚያሳይ ነው አሁን ወደ ስራው እንሄዳለን የገንፎ እህሉን ለማዘጋጀት የሚያስፈልጉን ነገሮች የማሽላ ዱቄት የስንዴ ዱቄት የገብስ ዱቄት የአጃ ዱቄት እና ነጭ ዱቄት ናቸው እንዲሁም ዘይት ቅቤ በርበሬ እና ጨው በመጀመሪያ ውሃ ብረድስት ላይ ሞላና ጨው አድርጌ እሱ እየፈላ ያለ ደግሞ ያዘጋጀሁትን ዱቄት እቀላቅለውና ከዛ በኋላ መጥበሻ ላይ አድርጌ የመጥበሻውን ሙቀት ቀንስ አድርጌ እሳቱን ማለት ነው ከዛ ይታመሳል በደንብ አድርጌ ቀስ አድርጌ አመሰዋለሁ ያው እንደምታውቁት ሀገራችን ሲዘጋጅ የገንፎ ዱቄት እህሉ ታምሶ ነው የሚደረገው ገብሱ ማለት ነው አሁን ደግሞ ያ ዱቄት ስለሆነ የምንጠቀመው ልክ እንደዛው በደንብ አድርገን ዱቄቱን እናመሰዋለን ማለት ነው በዚህ አጋጣሚ ያው ዱቄቱ ብዙ ቢሆን ኖሮ የምጠቀመው የሚዘጋጀው የገንፎ ዱቄት ብዙ ከሆነ እያንዳንዱን ዱቄት ለብቻው ይታመሳል ማለት ነው እና በቀላል መንገድ ማመሻው ኦቨን ውስጥ ይሆናል ማለት ነው ኦቨን ላለን ሰዎች በኦቨን እያደረግን እያንዳንዱን እህል ለየብቻው አድርገን እናመሰዋለን ማለት ነው እሳቱን የኦቨኑን ወደ 200 ዲግሪ ፋራናይት ላይ አድርገን ለየብቻው እያንዳንዱ እህል እናመሳለን ማለት ነው በዚህ ግን ለትንሽ ስለሆነ ለጊዜው ልጠቀምበት የምፈልገው ያህል ብቻ ስለሆነ ያለኝ ጊዜ ለመቆጠብ ስል ሁሉንም ዱቄቶች አንድ ላይ አድርጌ አምሸዋለሁ ማለት ነው ሌላው ደግሞ ከዱቄቶቹ አነስ ያለው የነጩ ዱቄት ነው ነጩ ዱቄቱን የተጠቀምኩበት ምክንያት ትንሽ ሌሎቹ ዱቄቶች ለብቻው በሚዘጋጅበት ጊዜ ገንፎ ትንሽ ፈርከስከስ የማለት ባህሪ ያለውና የነጩ ዱቄት መጨመር ትንሽ እንዲያያይዘው ይረዳዋል ማለት ነው ካልተፈለገም እሱንም አለማድረግ ይቻላል ይሄውና ዱቄቱ ከታመሰ በኋላ አሁን ደግሞ የነፋሁት ነው ያም የሚጠቅመው ምንድነው ማንኛውም ጓጓሎ ነገር ካለው የተያዘ ዱቄት ካለ ያስተካክልልናል ማለት ነው ያም ደግሞ የሚጠቅመን በኋላ ስናገነፋ እንዳይጓጉል ይረዳዋል ማለት ነው ይሄው እንደምታዩት ውሃው ፈልቷል አሁን በዛ ያለውን ውሃ ወደ ቃ ገለብጠውና ቀስ አድርጌ መጀመሪያ ላይ ትንሽ የዘይት ጠባረግና ከዛ ጨምራለሁ ማለት ነው ያዘጋጀሁትን ዱቄት ይሄው እንግዲህ አሁን እንደምታዩት ቀስ አድርጌ ዱቄቱን ጨምሬ እሳቱን ዝቅ ያለ እሳት ላይ አድርጌ ማለት ነው ሚዲየም ሎ ላይ አድርጌ ቀስ እያረኩኝ አሸዋለሁኝ እያሸሁኝ ትንሽ ውሃ ጠብ እያደረኩኝ ጊዜን ወስጄ አንድ 15 ደቂቃ እንደዚህ በላይ ኦልሞስት ወደ 20 ደቂቃ የሚሆን እሳቱን ቀንስ አድርጌ ትንሽ ውሃ እየጨመርኩኝ እየከደንኩኝ እንደዛ እያደረኩኝ በደንብ አድርጌ አበስለዋለሁ ማለት ነው በደንብ ሲበስል ጣሙም ቆንጆ ነው የሚሆነው በዛ ላይም ደግሞ ሲታመስ ደግሞ የቀረው
ካለ ዱቄቱን በመናመስበት ሰዓት ያልበሰለ ካለ ጊዜያችንን ወስደን ውሃ ጠብ ያደረግን ማሸቱ እህሉ በደንብ አርጎ እንዲበስል ይረዳዋል ማለት ነው። እኔ ሳዘጋጅ የተጠቀምኩት መጨረሻ ላይ ቂቤ ነው። ግን ጾመኛ ለሆኑ ሰዎች ደግሞ ምንም አይነት ቂቤ አለመጠቀም እንችላለን። በኦሊቭ ኦይል ወይም ደግሞ ባለም ዘይት መጠቀም እንችላለን ማለት ነው። እና ለጾም ጊዜ ቆንጆ የቁርስ ምርጫ ይሆንልናል ማለት ነው። ይሄ እንግዲህ በዚህ ሁኔታ እንደምታዩት በደንብ አድርጌ እያሸሁኝ አብስየዋለሁኝ። በተለይ በብዛት መስራት የሚኖርብን ጊዜ የሚሆነው ወይ የወለደ ሰው ሲኖር የገንፎውን በሚዘጋጅበት ሰዓት በብዛት ተዘጋጅቶ ከበዛ ዱቄት በዛ ያለ ዱቄትም ካለን ፍሪዘር ውስጥ ማስቀመጥ እንችላለን። ኢቭን ለራሳችንም ቢሆን በዛ አድርገን አዘጋጅተን ፍሪዘር ውስጥ አስቀምጠን በፈለግን ሰዓት እያወጣን እንጠቀማለን ማለት ነው። ይሄው አሁን ገንፎ ደርሷል። ትንሽዬ ቂቤ ጣል አድርጌ በቀላሉ ከድስቱ ወደ እቃውን ለመገልበጥ እንዲያመቸኝ አድርጌዋለሁኝ። ይህ እንግዲህ ተመልካቾቼ በእንደዚህ አይነት ሁኔታ ቆንጆ ገንፎ ሰርቻለሁኝ። ጣዕሙ በጣም ነው የሚጣፍጠው። ልክ እንደ ሀገራችን አይነት የገብስ ገንፎ እንደዚህ አይነት ጣዕም ነው ያለው። ከዛም የተለያዩ ዱቄቶቹ ሲጨማመሩ ቆንጆ አይነት ጣዕም ሰጥተውታል። እንደምትሞክሩና እንደምትወዱት ተስፋ አደርጋለሁኝ። ከሞከራችሁት ደግሞ እንዴት እንደወጣላችሁ ኮመንት ላይ ብትነግሩኝ በጣም ደስ ይለኛል። እንግዲህ በሚቀጥለው በሌላ ዝግጅት በሌላ ቪዲዮ እስከማገኛችሁ ድረስ ሰላም ይቅጠመን። ደህና ሁኑ።